أنت مزال لبتي زي ما لفت اللي بهم أيزو كجون على بلا يزنتها سنيو أكوابي وتا أباتي قرصة قبلتا أكيداليش إشي تما الجالي تاني تاليش أرد أنا متنورو شاكا بشاي بقعد قادوا شاكا مثل ما يمولات دورا ليش تتفت لا ليش لا تنام كهجنيش تقعد ليش يعني نمسرتها ميمولا لا تعلم سكسي كان انشطوا جربوان طلعت 300 ብር 200 ብር ቢበል ቢሸጥ ያንን እንደገና በቆሎ ያረረበትን ጠፍጠፋ እሱን ነው መትመገባቸው የመጨረሻ ወረዳው የሚያቀ የዳህ ዳህናት ምስኪናት ምንም ነገር የሌላት እሷ ካረፈ ጀምሮ ልጆቹ ያለቀሱ እናታችን ስጣን እናታችን አምጣልን እግራችን ከቢሮአችን ተነስተው የቀጨኒ አፈርን ረግጧል መኪናችን ወደ ውስጥ መግባት የፈራው መንገድ በእግራችን ዳገት ቁልቁለቱን እንደርስ ዘንድ ተያዝ ነው ከአንዲት መንደር ቀጨኒ ጉራጌ ሰፈር ከመትባል የኑሯችን የከፍታና ዝቅታ ልዩነትን ቁልጭ አርጋ ከመታሳይ አንዲት ጎጆ ውስጥ ከተመናል ከዚህ ጎጆ ውስጥ ሀዘን የሰበራቸው ብዙ ልቦች ተቀብለውናል ምንድን ነው የተፈጠረው ቀጣርጋ የምታስተዳድረው እሷናት ካለሷ የሚሆንልን ነገር የለም ጻናት ልጆችን ምን እንደማደርጋቸው ግራ ገብቶኛል አቲጂ ይቅርብሽ ብያት ነበር ታናሽ ወንድሜን ላስታምም ሁሉን ነገር እሷ ላይ ጥየው ነበር አመለጠችኝ ይህ ይሆናል ብዬ ፈጽሞ እንዴት ላትስብ እችላለሁ ሀዘን በሰበረው አንደበቱ ይናገራል ከጋጠመኝ ታናሽ ወንድሜ የታመመ ሆስፒታል ነበር አንተም እዛ ልብቴ ዚ ማልፋት ልብህም አይዞ ከጎን ያለው ብላ የዘንታ ሰኞ አካባቢ ወጣ የአባቴ ነበር ቁርሳቢ የዛሬው እንዳትጂ ቁስሉ መቀይሩት ይመጣሉ ዶክተሮች ያው ለኔ ስለደብሉ እዛ ሄጄ ቀይሬ ልመጣ ነው አብካ አባቴ ጋር ቁርሳ በልተሽ ትያለሽ አልኳት እዛም ተነስታ ቁርስ እንዳበለች መላኩም ሰው ያው ተከትሎ ወደ እኔ ጋር መጣ እኔ ስመጣ እቺ ልጅ ያው ታማ ነበረች አልጋለይ ተኝታለች ይሄ ህፃኑ ሳ እዚህ እንደ ተቀመጠ ይሄ ትምህርት ቤት ሄዷል ይሄውን ልክ እሷ ተኝታ እሷ ጫካ በዛ ሰዓት ሄዳለች ጫካ ሄዳለች እሷ አባቱን ቁርስ አቀበልታ ጫካ ሄዳለች እቺ ተማ አልጋለይ ተኝታለች ይሄ አጋጣሚ ዳባሎችም ወደ ውጪው ነበር ያላወቁም ሲ በዚህ ከብራሁ ወልቆ እዚህ ጋር ተጎዳ ከዛ ነው የተላለች ሲል ለቀማ ያለች ያው ይሁን ቤቱን ልታመላ ነው ወዲቻው ብዬ እንም ይሄንም አጋጣሚ ስለተጎዳ አሻሽቼ አስተኛውት በዛ ምክንያት አሁን ከመቼው ተመጣለች ያልኩት የተጠበቁት በፊት 3 ሰዓት ከሄደች 5 ሰዓት አካባቢ ተመጣለች እዚህ ቁጭ ብዬ የሰራው የተጠበቁት ነበር 5 ሰዓትም አልፏል አልመጣችም ልቤ ከዋለ ደነገጥኩት ያዩት መንገዱን ያዩት ነበር ይሄን ፈለም ሰዓቱን አውቆ 6 ሰዓት ሆነ ማልቀስ ጀመረ አሁንም በ6 ሰዓት ማልመጣችም ከዛ ከሆስፒታሉ ተደወለ ና ተስፈልጋለ የት ሆስፒታል ነበር አይ በጥሮስ ጥሮስ ተስፈልጋለ ቁስሉን ስለሚቀየር ቶሎ ባስቸኳይ ድረስ ተውያ እቺ አሁንም በ6 ተኩልም አልመጣችም በቃ እቺ ምን ሆና ነው ምን ገጥማት ነው ብዬ ማሰብ ጀመርኩ ሰው ወሬ ለካ ሰምቷል ዲስኮን የሰራው ቤት ዳጅ ዳጅ ነው ያየው ታርገባችም አጋጣሚ
በስድስት ሰባት ኩል ላይ ሰባት ምናምን አካባቢ ላይ አንድ ጎረቤት አለ ከሰን ከጎረቤቱ ፊት የገባቸው እቺ ነች። ዛሬኛ ሰፈር ርቃ ከሄዶ ማን ነው ስል እኔ ደነገጥኩት። ወርወሩን አቆምኩና መስማትን ቀጠልኩት። ምን ሆነ ምን ወሬ ተሰማ አልኩት። አይ አንድ የወደቀ ያለ መውደቅ የወደቀ ነው ሁላም ሰም ዝናብ የዘነበ ነበር ትራራጣለች። ያው ለኔ ቤት ነው የተሰማኝ። እኔም ደግሞ ወደ ውጭ ስወጣ አንድ ጎረቤት ነው አዋቂ ነው እኔ እዚህ የሰራውታለ ወጣና ይሄን ያልገጥማል አይዞዋል የገጠመው ነገር እስኪ ምንድን ነው ችግር የለም እኔ ይችላል ምን ገጠመ ግልጹ መሞት እንኳን ግልጹ ነገር ስለዚህ እስካሁን እኔ ስሮጥ እሱንም አልጠበቅኩም። እስከ ጫካ ድረስ ወደ ላይ የሮጥኩት ተው አታገኝም። የጫካ ማለት ነው እንጦጦ ጫካ እንጦጦ ጫካ ስት አታገኝም። እሷ በመኪና ተገጭታ ምን ልክ ሄዳለች ህይወታም አልፏል ያንተ መልፋቱ አይጠቅምም። ማልቀስ ጀመርኩት። እነዚህ ያንተ ማልቀስ ምንም አይጠቅምም ፖሊስ ጣቢያ መሄድ አለብኝ ብዬ ፖሊስ ጣቢያም ሄድኩት። ፖሊስ ጣቢያ ሲሄድ ይህ ሀዘንተኛው መምጣት የለበትም ሰበርተኛ ማስፈጸም ያስፈልጋል ብዬ እኔም ልጆቼ እነዚህ ናቸው። አንድ ልጅ ክፍለ ሀገር አለ። ላይለያዩ የተጣመሩ ኑሮ የደቆሳቸው ግን ደግሞ እንዳይጠላቸው ወጥረው የያዙት የነገ የልጆቻቸውን ውበት ስኬት ለማየት ፊታቸውን በማዳት ማተም ያተሙ ጀግና እናቶች ሀዘናቸው ልብ ይሰብራል። መሰረት እኔ ደባሏ ነኝ ብላ ጀመረች። ደባል ብዬ ጠየኳት። ከእንባዋ ጋር እየታገለች እንዲህ አለችኝ። የአንድ ሰው ቤት ተከራይ ነው። አንድ ላይ ነው የምንውለው። ማህበራዊ ኑሮ የምኖረው አንድ ላይ ነው። አንድ ላይ ነው ቡና የምንጠጣው፣ የምንለቅመውም አንድ ላይ ነው። ይሄ አደጋ ይከሰታል ብለን አይደለም። ይህንን አደጋ ከመከሰቱ በፊት የምትኖረው ኑሮ በጣም የወደቀ ነው። ተራርጧን የምትኖረው ጫካ ብቻ አይበቃትም። ጓዳዋ ጫካም ስለማይሞላ ትደውራለች፣ ትፈትላለች፣ ለጠናም ካገኘች ትቋጫለች። ያንንም ሰርታ የሚሞላላት አይደለም። በዛ ላይ ሶስተኛ ልጇ አዙሪት በሽተኛ አለ፣ ይጥለዋል፣ ታማሚ ነው። ስንት ልጆች ነው ያሏት? አራት ልጆች፣ ሶስት ወንድ አንድ ሴት። እና ታማሚ ነው። ድርጅት የሆነ ትምህርት ቤት እያስገባ ነው የሚያስተምረዋል። የዕለት ጉርሻ የማይሞላላቸው ነው። በዛ ላይ ይሄ ድንገተኛ ሞትን አላወቅንም። ጠዋት ተነጋግረን ምጣድ ገዝተሽ ነይ፣ ዛሬ ቸግሮኛል፣ እኔ ልሂድ፣ እሱ ደግሞ ቀስ ብዬ ሸርተት ብዬ ካልሄድኩኝ ዛሬ ላይ ሞላልኝ ይችላል፣ ዛሬ እንኳን ለቡናም ብችልላቸው እንግዳ ስላለብኝ የቡና ሳንቲም ሆነኛል ብላ ተናግራ ወጥታ ሄደች። እኛም ደግሞ ምጣድ ልንገዛ እሷ ሶስት ሰዓት ላይ ወጥታ ስትሄድ ምጣድ ልንገዛ ያዘዘችን ልፈጽምላት ሽሮ መሄዳ ሄጄ ከሽሮ መሄዳ ስንመለስ ይህን ጉድ ሰማን። በእለት ለታ ያገኘኋት እላይ ከስፋ በላይ ነው ያገኘኋት። እና ወደም እዛ እየሄድኩ ነው። እዛ ነው የምሰራው? አንቺ? አሁን እዛ ነው ኩሪፍቱ ነው የምሰራ። እና እንጦጦ ፓርክ ውስጥ ኩሪፍቱ ነው የምሰራ። እና በጣም የሚያሳዝነው ሰልፍ ሰላም ብላኛለች። ትንንሽ ጨራሮቹም ነበረው ነጣ ጋር ለቅሜ ሰጥቻታለሁ። እና ሰላም ተባብለን ተመለሰ። እኔ ወደ ላይ ሄድኩኝ፣ እሷ እየሰባበሩ ነበረ በወቅቱ ስመለስ ኖርማሊ ሄዷል። እንዳለፉ ዝናብም እየተንጠባጠበ ነበረ። እና ስመለስ የሆነ መኪናው እየተንቀጨቀጨ እኛን ገፍትሮ ነው ያለፈው። እሺ በፈትር እንዲህ ፈርተሽ ነው እንደ ጎደኛዬን ብያት እሷን ገፍትሬ ለእኔ ፊት ለፊት ቆሙ ለመኪናው ማለት ነው። እዛ ትሄጂ እንዲህ አንቺም ኮሌጅ አለሽ ምን ሆነሽ ነው ብላኝ፣ አይ ተይ ይሄን ልጅ ሁሌ ስለምትፈሪ ባይሆን ችግር የለውም የኔ ብያት እራስ ናት። እና እሷን አሳልፊያት ለራስ አልፌ ቆምኩት። ስቅ ሲል ቀጫል የሆነ መስማን ይህ ልጅ የሆነ ሰው ገሎ ይሆናል ወይ ለራሱ ተገልብጦ ይሆናል ነው ያልኩት። ቶሞካን አለፍ መጀመሪያም ፍጥነት ነበረ እየፈጠነ ነበረ የመጣው። እና ቶሞካን አለፍ እንዳለ ሪሰፕሽን በረሩም ጋር ሲደርስ በቃ ኖርማል እሷን መሆኗን የተረዳኋት የለበሰችው የሆነ ሰው እየነበረ እና ሩም ያዘንግዳ ነው የለበሽው አይነት ጃኬት ነው የለበሰችው ሲለኝ፣ በቃ ሌላ ምንም አላልኩም። እሷ እንደሆነች መስቂናት ሌላ ሰው አይደለም። መጀመሪያ ሶስት ነበሩ
ሶስት ሁለቱ ይዷል እና ያቅሚን ሀል እያለቀስኩኝ እዚህ ጫካው ድረስ ሰረውትኩኝ እነዛን ሁለቱን ለማግኘት ማለት ነው። ከነዛ ሶስቱ ቆሙ አንድ ተሮሞ ነበረች እሷ ተሆናለች እንደ ብዬ ተጣራጥሬ ከኔ ጋር ሳይኩሪቲ ለምኝ እየወረጠን መጣና አጣኋቸው እነዛ። ከዛ የሆነ እንግዳ አጋጣሚ ሊጎበኝ መጥቶ የሆነ እንጨት የተሸከሙ ሶስት ሴቶችን አይታቸዋል ስለ ይሄ ሁለቱ አለፉ አሁን ያለፉ ሲሉ ሶስተኛ የለችም እንዳልኩኝ አይ ሶስት የለም ሁለቱ ብቻ ናቸው በወቅቱ የነበሩትም ሶስት ናቸው እና በጣም ተሰማኝ። ሳፋሪ ድረስ ወረድኩኝ ጫካው ማለት ነው አጣኋቸው። ሳጣቸው እዚህ ጎረቤት የሆነች ጎደኛ የነበረች ረፍቷን ደወልኩላት እስቲ እናንተ ግቢ እንደዚህ አይነት ሰው ጫካው ተው ነበር ጠይቅልኝ አልኳት። ዝናብ እየዘነበ አንቺ ዝናብ ነው እንደሚያሳስንሽ ወጣሽ ጠይቂ ተቆጣሁት በጣም ልጅቷ ስሜታዊ ሆኜ ተቆጣሁት ተቆጣት እሺ አለችኝ። ወጣሽ ጫካ ጎረቤትም ሳትጠይቂ ጫካው ተስጭንጨት የሚያስቀምጡበትን ታቀለሽ ሶስቱ መሆናቸውን አረጋግጭና ንገረኝ አልኳት። እሷም ዝም አለች መልስም አልመለሰችም። ባላንስ ይልኝም ነበር ስልኬ ላይ ከቴል ተበድሩ ወደው ደውልኩላት አሁን ወጥቻለሁ ማንም ሰው መልስ የመለሰልኝም እንዴት ነው ልልወጣ በይና ሳፋር ጠይቂ ካቃተሽ እኛ ግቢ ነኝና ጠይቂያቸው አልኳት። ጠየኳቸው ከኛ ሳፋር ማንም ይሄደ የለም አለ። በጣም አዘንኩኝ አለቀስኩኝ ራሴን በቃ መቆጣጣ አቃተኝ እና ሰውዩ ተቋቋመልሽ ላሳይሽ ሴት ይሆናል እሺ አልኩት። አጋሲብ አትችው ምን ወንዱም ያልተቋቋምኩትን አንቺ እንዴት ተቋቋመልሽ አትችኝ ማለት ሳያት ወደ መኪናው ስጠጋ እንዴት እንደሆንኩኝ እኔን የማቀው እና ዘው ፈንታቀልኩኝ ለተኩል ሰዓት አህል ራሴን ሳትኩኝና ያቅሙን ያህል ተራርጬ ጠይቂያቸው የሆነ ሰዎች ጎረቤቶቿ ናቸው ይባላሉ ስጠይቃቸው እንዴት እንዳረጉኝ እንዴት እንዳመናጨቁኝ እኔን የማቀው ለምንኳቸው እግራቸው ላይ ወድቄ እስኪ ነው እናንተ ባይሆን ከኔ ነፍስ ያወቃችሁ ናችሁና እዩዋት ምናም ስላቸው ገፍትሮኝ ነው ያለፉ ምን አይነት እንደሆኑ ብቻ ባይገባኝ ለምኛቸው በወቅቱም ቢያል እቺ ሴት ለልጆቿ እንደሳሴት ጥር ባሽተኛ ልጅ አላት እቺ ልጅ ልታለብሳት ያመጣቻት ልጅ አለ እንደገና አራስና በዛ ላይ ነፍሰ ጡር መሆኗስ ብቻ የተሰማኝን ሀዘን አካው እንዴት እንደምጮህ ቀጠሉ ቀጠሉ ጠብ እንዴት እንደምረጋገጥ ብታዩ እኔ በነገርኩበት ቦታ ብታዩ ብትቋቋም መቋቋማችሁ በጣም ነው የታገልኩት። ልሰራ አቅም አጣሁትን እንዴ ልሰራ ከሚያልቁት ጋር ጎደ ጎረቤቶችን ሲመጡ ታቋታላችሁ ብዬ ስጠይቃችሁ ወይኔ ከእናንተ ጋር ነበረችሁ አላል በቃ ሌላ ምንም አላልኩ እውነት ነጭ አካው እንዴት እንደምጮህ እንደዛ ነው በህይወት ይገጥሙኛ ያቅ ያዩ ሀጥ በጣም ነው ያሳሰለች። ያው እንደሚታወቀው የቤት አባወራ ወይ ማስተዳዳሪ አባት እንደሆነ ነው የሚታወቀው። በእኛ ደግሞ የተለየ ነው እኛ ምናቀው ማለት ነው። እናቶች ናቸው የቤት አባወራ ሆኖ የሚያገለግሉት ማለት ነው። የዚህ አካባቢ ሰዎች በአጠቃላይ ማለት ነው በአጠቃላይ ሴቶች በቃ ያው ማለት ካላቸው ለልጆቻቸው ካለው ጥንካሬ አንጻር ነው። ያ ማለት እሷ እንጨት ተሸክማ የሚገርምሽ ነገር ለረጅም አመታት ይሄን ልጅ ይሄ አመት ከአምስት ወሩ ነው ልጁ ይሄን ልጅ ወልዳ ለሶስት ወር አልተኛችም ቤቷ አልተቀመጠችም እንጨት እየተሸከመች ድውር እየደወረች ጥጥ እየፈተለች ነጠላ እየቋጨች ነው ልጆቿን የምታሳድገው። ማንም የአራት ወር ነፍሰ ጡር ነች። ያን ሁሉ ተሸክማ በሆዷ ጽንስ ተሸክማለች። የሚጠባ ህፃን አላት፣ አራት ልጆች አሏት፣ አዙሪት የሚጥል ህፃን ልጅ አላት። ይቺ ልጅ እነዚህ ልጆች ምን ተስፋላቸው? እኛ አሁን ለሞተችው እሷ አረፈች። እነዚህ ልጆች ግን ሁልጊዜ እናታቸውን እያሰቡ በሰቀቀን የሚኖሩ ናቸው። ስለዚህ ያው ሰው የማይሞት የለም። አያማማቷ ሁኔታ ነው የሚያሳዝነው። ልጆቿ አሳልፋለሁ እያለች አለፈባት፣ ያልፍላችኋል እያለች እየሮጠች ያለፈች ያለ በቃ ኦልሬዲ ነፍስ ይማር ብለን እሷን አልፈናል። ከቻልን አሁን ዛሬ እናንተን ምን በቃ አድቫይስ ማረጋችሁ እንደዚህ ማድረግ ብቻ ሳይሆን በቃ ፋሲሊቴት አድርጋችሁ የሆነ ነገር ጠብ እንዲል ሁላችንም ማለት ነው። ሁላችንም እነዚህ አሁን በርግጥ ተገያው ያመለጠ ነገር ህግ የሚያብልጥ ነገር የለም። እግዚአብሔር ይመስገን ነፍሷን ያጠፋው ሹፌር ያው ለማምለጥ አልሞከረም። ያው ደንግጦ ሰው ከቦታው ሊሸሽ ይችላል። እግዚአብሔር ይመስገን ያው ተይዟል። ከእንጦጦ ጫካ ፓርክ ላይ
ከዛ ክፉ መንገር ተራራ መጣ ደና መንገር ላይ ሲደርስ ዳስት መጣ ይሄ ክፉ ጠማማድልና አለ መተሳሰብ የሚድኑት ያልሰለጠኑ ሹፌር እነሱ መጣው እታችን ዳር የምትሄደው ዳር ላይ ወጥቶ ጨፍልቋት ከነ እንጨቷ ጀርባዋን ጥሏት ቤተሰብ እንደሌለ ቤተሰብ አልባ አድርጓት ጎዳና ላይ ጥለው ማንንም በማያቀበት ሌላውም ደንግጦ ሰው ሸሽቶ እግዚአብሔር የደም ነገር ወረና ሹፌሩም ጥሏት ሄዶ መንገደኛ ለፖሊስ ተደውሎ ቤተሰብ የላትም ተብሎ ሳናቀኛ ገና ለገና መሽት ትመጣለች ከኛ ቀድማ ትመጣለች ብለን ሰዓቱ በቅቷት አይደለም ልጆቿ ጋር ለመድረስና ምሳ መስራበት ዛሬ ቸርችራ ሽጣ ያንን ለማብላት ነው ገበያችን እዚያ ተገባችን ስላለች የ20 ብርና የ50 ብር ቸርችራ 300 ብር 200 ብር ቢሸጥ ያንን እንደገና በቆሎ ያረረበትን ጠፍጥፋ እሱን ነው የምትመገባቸው የሱም ስራ እንደዛው የዳዳ ተብሎ ወረዳችን ማውቆ ሴፍቲ ኔት ትንሽ እየረዳት ነው ያለው የመጨረሻ ወረዳውም የሚያቀ የዳዳ ናት ምስኪናት ምንም ነገር የሌላት አልቀንበጥም አልሸነፍም ብላ የምትኖር እናት ናት ዛሬ ግን ይሄን በመሰማቷ እሷ ያለች ያልሞላው ኑሮ እሷ ያለች ያላለፈው ኑሮ እንዴት ይደረጋል እሷ ካረፈ ጀምሮ ልጆቹ ያለቀሱ እናታችን ስጣን እናታችን አምጣልን ሽመና ሲባል የሁሉም ሽመና እኩል አይደለም እንደ ሰይራችን የሚቀየር ነው የሚችል ሰው አይደለም ዛሬ ግን እኛም ከደህነታችን ሰው ቆሞ አልቅሶ የቀብር ስነ ስርዓት ማስፈጸሚያ ሰው ለምን ሆነ እርዳታ አውጥቶ ይዛለት ይቀበራት የስነ ስርዓት አፈጻጸም ዛሬ ነው ሽምግልና የማይመጣው ዛሬ እኮ ሽምግልና አይደለም የሚመጣው ሽምግልና የሚመጣበት ቀን አይደለም ዛሬ 3ኛ ቀን ካረፈሽው ቀን ጋር 4ኛ ቀን እና በጣም ነው የተሰማን ሞራናችን ሁሉ ተጎዳ ደህነታችን አማረረ የሷ መሞት ሁላችንም ገደለን ልጆቿን ብቻ ሳይሆን የኛ ሞራን ሁሉ ሰርቶ በመምላታችን ከልመና ይሻላል ብላ የምትሮጠው ህታችን ከጎናችን ስጠፋ በጣም ነው የተሰማን መስታወት ህይወት እስክትጠላት ድረስ እየታገለች ነበር በሆዷ የአራት ወር ጽንስ ይዛለች ልጆቿ ልታደንቅ ደግሞ በጀርባዋ ወዲ ተስፋ ወዲያ ደግሞ እንጨት ተሸክማ ነበር የመጀመሪያ ልጇ የገባችላትን ቃል ኪዳን እያስተዋሰች በለቅሶ ትንሰፋሰፋለች አማርኛ አትችልም እንድታስተረጉምልን አለም ፀሐይን ጠየኳት አጋጣሚ ሆኖ ያው ከኑሮ ክብደት አንጻር እሷ ክፍለ ሀገር ከአያቶቿ ጋር ነበር የምትኖረው እና አሁን ይሄንን ሁለት ወር ረፍት ክረምት በመሆኑ ነይ ልጄን አፍቀሽኛል ብላ ነው ከክፍለ ሀገር ያመጣችኝ በረፍቱ አልብሽሽ ልካለው አባቴ በሌለበት በድብቅ ጫካ እየሄደች ነበር ሰሞኑን ከዛ ሁሌም ቶሎ ነው የምትመለሰው እሷ ጫካ ሄዳ እንደምትመለስ አባቴ አያቅም ነበር በመሃል ህፃኑን ጥለሽ አትጂ ስለሚላት ማለት ነው ስለዚህ ልጄ አምጥቼ ሳላለብስሽ በችግር ልትመለሽ ነው እያለች ሁሌ ለሊት ለሊት ታለቅሳለች አባቴ ሆስፒታል በሚያድርበት ሰዓት ከዛ በዛ ጭንቀት እሷም ታመመች እኔም ደግሞ እሷ ስትጨነቅ እያየሁ ህመም ጀመረኝ እና እናቴ ተመጣለች ብዬ በርበሩን ሳይ ዝናቡ ሲያባራ ማታ 10 ሰዓት ላይ እናትሽ ሞተች ተብዬ ነው የተሰማሁት እንኳን ልለብስ እንኳን ላጌጥ እንኳን ልታለብሰኝ እናቴን አጣኋት አንዳንዴ ህይወት ፍጹም ግራናት የሚነግሩንና የምንሰማት ኢትዮጵያ የት ናት? ይህ የከተማችን ጉድ ነው ቢባል ማንስ ያምነናል? ለማህበረሰቡ ለዛው ማስተላለፈው መልእክት ነኝ አንደኛ ከመኪና ሹፌሮች ጋር በተያዘ አንዳንዴ የሚመጣው ገቢ ወሚደርስበትን አላማ ብቻ ነው የሚያዩት ከፍጥነቱ በላይ ነው የሚነዱት ስለዚህ ይሄን ደግሞ ሲያደርጉት የሰው ህይወት እየተቀጠፈ ነው ከምንም በላይ ደግሞ ውድ የሆነ የሰው ህይወት መቀጠፈው በአፍሪካም በአለም በኢትዮጵያ በተለይ በታዳጊ ሀገራት ላይ ከየተኛውም በሽታ በላይ የሰው ህይወት እየበላ ነው የመኪና አደጋ
سلازي أنداندي شوفيروش إنغادي منغيست يراس مدرت يادرقن اسكي منجا في قادر نك أمات الدرس مالنا إيهن سيادرك يو لسوليج بماسب يسوليج يالي أقباب وطون ديگر يعني دمو ودي للا أقال مدباسب شوفيروش ودي راسو أهون بتجبا جال موزل جيكرو جالو تبا منغرم تبا بيلم صفات مثلا لفهم بأقباب يعلم تبابك جيكروش لالون يسولوت يالي أقباب نكتا هبت سلازي በተለይ የትራንስፖርት እነኚህ መንጃ ፈቃድ ትምህርት ቤቶች እንዲሁም ሌላ አካላቶች በየጊዜው እነኚህ በተገኘ አጋጣሚ ለሹፌር ፍትረካካም ምዛቤ ይፈጠር በት ምን ይፈጠር የተሻለ ነው። በእንጦጦ ፓርክ ውስጥ በርካቶች ለመዝናናት የሚመርጡት የከተማችንን ገጽታ ቀይሮታል ብለው ያሞካሹታል። ወዲያ ግን በርካቶች ይህች ሀገር ከፓርክ በላይ የሚያስፈልጋት የዚኮቿን ህይወትና መንደር መቀየር ነው ይላሉ። እኛም ይህን አከባቢ ኑሮስናይ ግራ በተጋባ ስሜት ውስጥ ተውጠናል። ፍርዱን ግን ለእናንተ ለተመልካቾቻችን ትተናል። ቸረን ሰንብት።